የሐሳብ መንገድ የሀገራችን ኢትዮጵያን የጊዜ መዋር ተከትሎ የሚቃኝና የሚነሳ የሐሳብ ጊዜያችን ነው። የሐሳብ መንገድ በኢትዮ ኤፍኤም 107.8 የሐሳብ መንገድ ኢትዮፋን መጣናት ስምንት ላይ ትገኛላችሁ አድማጮቻችን። ያሳም መንገድን ማድመጥ ጀምራችኋል። እስከ 6 ሰዓት ነው የምንቆየው። ባሳም መንገዳችን ዛሬ የሰሞኑን የኢትዮጵያ የፖለቲካ ሁኔታ ምን ይመስላል ብለን በትንሹ ብናይ ጥሩ ነው ብለን አስበናል። የተለያየ ታይ በሐሳብ መንገዳችን እናስተናግዳለን። ያሳም መንገድ ስለሆነ የሚመላለሱ በጣም በርካታና ብዙ ሐሳቦች ይኖራሉ። ስለዚህ በዚህ ሐሳብ መንገዳችን ላይ እናንተ መታረም ትችላላችሁ። 6321 ላይ ባጭር የጽሑፍ መላኪያ ቁጥራችን በ ነገሩን በጣም ደስ ይለናል። የዛሬ የምናነሳቸው ሁለት ጉዳዮች አሉ። እሱን ከማስተዋወቄ በፊት ግን ስቱዲዮ የጋበዝኳቸው እንግዶቼን ባስተዋወቅ ደስ ይለኛል። ሁለት ጋዜጠኞች ናቸው። ሁለቱም ስደትን ያውቁታል። ሁለቱም ከስደት በተለያየ ፈርጅ ተመላልሰዋል። ታምራን ነገራና ዳዊት ከበደ አውራምባና ተዝም ይለን የሁለቱም ስለሚሆን በህይወት ጋዜጦቹ አዲስ ነገር ጋዜጣ አዘጋጆች ናቸው። ስለመጣችሁ ሐሳባችሁን ልታወሩኝ ስለፈቀዳችሁ ታምራትም ዳዊትም በጣም አመሰግናለሁ። እኔም አመሰግናለሁ። እኔና ዳዊት ለመጨረሻ ጊዜ አብረን የነበርነው አመተ ምህረቱ ተዝም አይለኝም ላንጋኖ የሚባል ሬስቶራንት ሲልቨር ስፕሪንግ ነው አሜሪካ እና እዛ የጥብስ ዳ አለበት አሁን አዲስ አበባ ስላገናኘን ምክንያቱም ይሄን የጥብስ ዳ እንዲያወራሩ ስላገናኘን አመሰግናለሁ። ማስቲ ሙጂ እንደ ደስ ብሎኛል ታሜን ከረጅም አመት በኋላ ስላገኘሁት ጊዜውን አስታውሳለሁ። የዛሬ 6 አመት ነው አይ ቲንክ ጠቅላይ ሚኒስትር መለስ ከዚህ ዓለም በሞት ከተለዩ ከአንድ ወር በኋላ እንደዚህ እንደዛናል። አዎ ቦታውን ማስተዋወስኩት እና ስለተገናኘን ደስ ብሎኛል። ከስንት አመት በኋላ ደግሞ አሁን በሌላ ዘመን ላይ የተገናኘነውና በድጋሚ እንዳገናኘዋችሁ ራሱ ስለሆንኩ እኔ ራሴ ደስተኛ ነኝ። በጣም አመሰግናለሁ። ለምን ለዛች ራሴ ኮንግራቹሌት ያረጋግጥሽ አርማቆቻችን ሐሳባችሁን ስሜታችሁን በትነግሩን በጣም ደስ ይለናል። እናነሳቸው ሁለት ዋና ዋና ጉዳዮች ይኖሩናል። 6321 ላይ ባጭር የጽሑፍ መላኪያ ቁጥራችን ነገሩን። ቴክኒካል ዳይሬክተራችን ዳንኤል ደበበ ነው። እያስተናገድኳችሁ እስከ 6 ሰዓት የምቆየው አንዋር አብራር ነኝ። ዳዊትም ታምራትም ዛሬ ለናወራ የፈቀድነው ሁለት ጉዳዮች ነው እኔ መረጥኩት። የመጀመሪያው ከወጣት እስከ አንጋፋ የህወሓት ፖለቲከኞች በትግራይ ክልል ይገኛሉ። አሁን እዛ ተቀምጧል። በዚህ ምክንያት ከማዕከላዊ መንግስቱ ጋር ያለው መራራቅ እየሰፋ እየሄደ እየመሰለ ይገኛል። አንዳንድ ክልሎች ደግሞ ትግራይ ክልል፣ አማራ ክልል እና ማዕከላዊ መንግስቱ እንደ ሶስትም እንደ ሁለትም መንግስት ማውራት እየጀመሩ ይመስላል። አንድ የቀድሞ የዛው ፓርቲያቸው ውስጥ ያለ ሰውን ስጠኝ አትስጠኝ ስጣ ገባ በጣም ብዙ ነው። ይሄ ትርምስ ወዴት ነው የሚወስደን? የምር የኢትዮጵያ ፖለቲካ በዚህ መልኩ መሄዱ የሚያዋጣው ነገር ምንድነው? እዛ የመቀሌ የተቀመጡት ከወጣትም እስከ አንጋፋ ያሉ የህወሓት ባለስልጣናት ምንድነው እያሰቡ ያሉት? ምንስ የሚያመጣ ይመስላችኋል? ይሄ ዋንኛው ጉዳያችን ነው። አንደኛው ጉዳያችን ነው። ሁለተኛውና በጣም ከባዱ ጉዳያችን ሰሞኑን እየሰማነው ያለነው የኦዴፓና የኦነግ ትርምስ ያመጣብን ጣጣ ቀላል አይደለም። ይሄ ትርምስ የሆነ ቦታ ላይ ማብቃት አለበት። ይሄ ካላበቃ የኢትዮጵያ ፖለቲካ መንገዱ አብሮ እየተበላሸ ነው የሚሄደው እና ይሄን እንዴት ነው ማረቅ የምንችለው? ኦዴፓ ለኦነግ የአምስት የኦሮሚያ ዞኖችን እንደለቀቀ የተነገረ ነው የሚገኘው። የክልሉ መንግስት 30 አመራሮች በኦነግ እንደተገደሉበት ይናገራል። መንገድ ተዘግቷል። ከባንኮች የተዘረፉ ገንዘቦች በጣም ብዙ ናቸው። AK-47 መሳሪያዎች ከመንግስት እንደተዘረፉ እየተነገረ ነው። እነዚህ ሁሉ እንዳለ ሆኖ ትላንት ደግሞ የሰማነው ኦነግ ከኦዴፓ ጋር ሌላ አደራዳሪ ባለበት አዲስ ድርድር ማድረግ አለብን የሚል መግለጫ እየሰማን ነውና የቀደመውስ ድርድር ምን ይመስል ነበር? ማን ነው የተደራደረው? እነዚህ ነገሮች ለማየት ነው የምንሞክረው። እነዚህ ሁለት ጉዳዮች ነው ልናነሳ የፈቀድነው አርማጮቻችን። በእነዚህ ጉዳዮች ላይ የእናንተን ሐሳብና የእናንተን ማስተዋል ብትነግሩን በጣም ደስ ይለናል አርማጮቻችን። 6321 ላይ
ጉዳዩን ታምራት ነገርና ዳይት ተስፋ ዳይት ከበደ የሚያነሷቸው ሐሳቦች የየራሳቸውና አቻይ ነው የሚነግሩን። ይሄ አቻይ በርግጠኝነት አሁን ባለን የፖለቲካ ሂደት ውስጥ በጣም በአላስፈላጊና በጣም በተካረረ እልህ ውስጥ የሚመጣ የፖለቲካ ትርፍ አለ ቢያላምንም ከሱ ይልቅ አቻያቸውን ይነግሩናል ብዬ ነው ማስበው። እነዚህ ነገሮች ነው ዛሬ የምናነሳው። አድማጮቻችን በድጋሚ ላመስግንና ወደ ጉዳይ ልግባ። ከምን ብጀምር ደስ ይለኛል? ከዳይት ብነሳ በጣም ደስ ይለኛል። ቀደም ብለን የመጀመሪያው ርዕስ ማንሳት ነው የፈለኩት ከወጣት እስከ አንጋፋ የህወሓት ፖለቲከኞች በትግራይ ክልል ተቀምጠዋልና እንደ ሁለት መንግስት እና እንደ ሶስት መንግስት የሚወራበት ሀገር ውስጥ ተቀምጠናል። መጀመሪያ ይሄ ምን ማለት ነው? ትንሽ ቢገባን ደስ ይለኛል። ዳይት ያንተናቴ በዚህ ላይ ትንሽ ብታወራኝ ደስ ይለኛል። መልካም እንግዲህ I think ወደ ኋላ መለስ ብለን ማየት ያለብን ይመስለኛል። አሁን የተፈጠረው ቴንሽን እንዳልከው አንደኛ ሁለት አይነት ፍሮንትም ይመስለኛል። አዲስ አበባ versus መቀሌ፣ መቀሌ versus ባህር ዳር አይነት እንትን ነው። ስለዚህ ያወራን ያለ ነው አዲስ አበባ versus መቀሌ በሚለው መንደሳ ነው ጥያቄና ይሄኛው ትንሽ ወደ ኋላ መለስ ብለን ማየት ያለብን ይመስለኛል። ህወሓት መሪዎችና ህዝቡ አካባቢ ያለውን ነገር እኔ የሚያሳስበኝ ህዝቡ አካባቢ ያለው ነገር ነው። ህወሓት መሪዎች እነሱ ዲፌንድ ማድረግ ራሳቸው መንገድ ራሳቸው ዲፌንድ ማድረግ ይችላሉ። ግን መጀመሪያ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ የፓርላማ የንግግር ሲያደርጉ ቃለ መሐላ ፈጽሞ ንግግር ሲያደርጉ መቀሌ ነበርኩ አጋጣሚ እና እያየሁ ነበር የሰውን ስሜት። ፕሪሚየር ሊግ ነበር የሚመስለው ሰው በየቴሌቪዥኑ እየገባ ምናምን እያየ ነበር እና ጥሩ ተቀባይነት ነበር ትግራይ ውስጥ። ምንም ለየት ያለ ነገር አልነበረም ህዝብ ውስጥ። አንድ ሳምንት ቆየው እዛ በነበርኩበት ጊዜ ከዛ በኋላ ትዚላቸው እንደሆነ የመጀመሪያ ጉብኝታቸው ሶማሌ ክልል አደረጉና ቀጥሎ ሁለተኛ ጉብኝት በትግራይ ክልል አደረጉ። ጥሩ ትግርኛ ተናጋሪ ናቸው ጠቅላይ ሚኒስትሩ። ጉብኝት በሚያደርጉበት ጊዜ ሁለተኛ እንደገና በጣም ትልቅ ደስታን ፈጠረ። እንደውም ትዝ ይለኛል ያኔ የነበሩ እንትኖች በቃ መለስ አልሞተም የሚሉ ሰዎችም ነበሩ እና ከዛ በኋላ አንድ የተሰራ ፖል ነበር ምናልባት ታስታውስ ይሆናል ወደ 96% ድጋፍ ትግራይ ውስጥ እንዳላቸው ጠቅላይ ሚኒስትሩ የሚገልጽ ነበር። ለምንድን ነው ሁሉም ማነሳው? ጠቅላይ ሚኒስትሩ ድጋፍ ነበራቸው እዛ ክልል። በኋላ የተፈጠሩ ነገሮች ነበሩ ታስታውሳላችሁ፣ ክስተቶች ነበሩ። ለነዛ ክስተቶች ምላሽ የሰጠንበት መንገድ ትክክል ነው አይደለም እሱ የኔ ስራ አይደለም። ግን እኔ አሁን እንደ አንድ ጋዜጠኛ ሂደቱን ሲከታተል እንደነበረ ሰው ትንሽ መቃቃር እንዲፈጠር ያደረጉ ነገሮች ነበሩ። የመጀመሪያው ክስተት ትዝ ይለኛል የሰኔ 16ቱ ትራጀዲ ነበር። እዛ ላይ የተወሰኑ የተጠቀሱ ቃላት ነበሩ ባልደግማቸው ደስ ይለኛል ቃላቶቹ እና እነዛ ቃላቶች ጠቅላይ ሚኒስትሩ ለምንድን ነው እንደዛ የሚያደርጉት? እኔ አንዳንድ ኤሊቶች ጋር አሁን ትግራይ ሳወራ አይ እንደዚህ ማለት እኮ የግድ ህዝቡ ላይ መለከት ይችላል የሚመለከተው ባለቤቱ ዲፋይን የተደረገ ባለቤት የለውም የሚል አይነት ክርክር ሲነሳ አይ የፖለቲካ ባህላችን ይታወቃል ባለፉት 27 አመታት ሰው ሪዘርቬሽን ያለውም የሌለውም በተለይ ኢፒአርኤፍ ውስጥ ቲፒኤልኤፍ የነበረው ሮል ግምት ውስጥ አስገብቶ ለበደሉም በተለያየ መንገድ ቲፒኤልኤፍን ተጠያቂ የሚያደርግ አካል ስቲል ጣቱን እንዲቀስር ጠቅላይ ሚኒስትሩ አመቻችተውታል ማለት እከሌ ነው አላሉም። አሁን አንዋርን ለማለት ፈልጌ ነው ማለት ሳያስፈልገኝ ሰው አንዋር ላይ ጣቱን እንዲቀስር ሊያደርግ የሚችል አይነት ነገር ከተናገርኩ ለዛውም ባልሰለጠነ የፖለቲካ ማህበረሰብ ውስጥ ችግሮች ይፈጠራሉ ተፈጥረዋል። ከዛ በኋላ ምን ማለት ነው የሚል አይነት ጥያቄዎች መፈጠር ጀመሩ። ከዛ በኋላ በተለያየ ጊዜ እንዲህ አይነት ውዝግቦች ሲነሱ ማለት እና ወደዚህ ውይይት ስመጣ ከሁለት ቀን በፊት መቀሌ ነበርኩ አጋጣሚ ከትላንት ወዲያ ማታ ነው የመጣሁት። እንግዲህ እስከ ከትላንት ወዲያ ድረስ የነበረውን ነገር ሳየው
የነዚህ ክሮኖሎጂካል እንትኖች ድምር ውጤት ነው ዘካባቢ ምንድነው ይሆነ ያለው ምንድነው እየተፈጠረ ያለው ኦኬ ጠቅላይ ሚኒስትሩ ሳማወራድ ካለበት ካሉት ባለስልጣናት ጋር ያወራድ ወላፈሩ እኛን በሚለካ መልኩ ግን ለምን ደም ሆኖ ዘ ያለው ምንስ ከኛ ጋር የሚያገናኘው ነገር አለ ምንድነው እኛ ያደረግነው እንደ ህዝብ አይደለም ከህዝቡ ጋር እንዲገናኝ የሰነድቦናውን ብያኔውንም ዲዛይንና አርጋው ማብራሪያ ሰጥቶት ህዝቡ እንደ ፖለቲከኞቹ አይደሉ እንደ አይነት ለመካከር አው ይገለጻል በዛ መልኩ ይገለጻል ግን በኛ የፖለቲካ ማህበረሰብ ውስጥ በዛ መልኩ ገልጸህ እንትን የምትለው አይነት ነገር አይደለም ፖለቲካ ፓርቲና ህዝብ መለየት ደረጃ ላይ አልደረሰ በግልጽ እንነጋገርና እሱን መስመር አለየ ነው እዛ የፖለቲካ ስልጣኔ ላይ አልደረሰም ማለት በግልጽ ከሆነ መነጋገር አለብን እና እኔ አሁን እዛ ጋር ያሉ ባለስልጣናት አንዳንዶቹንም ያው በተለያየ አጋጣሚ የማጌት እድል ይኖርሃል በህግ መጠየቅ ጉዳይ ይመስለኛል በዋናነት አሁን ወደ እንደዚህ አይነት ቴንሽን ነገሮች የሚያመጣውና ህግ መጠየቁ እዛ ያለው ህዝብም ያለው ኤሊትም እዛ አካባቢ ችግር የለባቸውም ግን አንዳንዱ አሁን የሚሰጥ አስተያየት ምንድን ነው ዝም ብሎ ፕራዮሪቲ አሰጣጥ ላይ ለምሳሌ ጥያቄ የሚያነሱ አካላት አሉ። ለምሳሌ ኢትዮጵያ ውስጥ አሁን ያለው ሁኔታ ይታወቃል። ከአዲስ አበባና ከትግራይ ውጪ ሰላም አለ ብሎ ለማለት በጣም ይከብዳል። የአንድ መንግስት ነምበር 1 ፕራዮሪቲ መሆን ያለበት ፒስ ኤንድ ሴኩሪቲ ፕሪቪል ማድረግ ነው። ወደ ታምራት ለሂድና ቀደም ዳይት የተደረደራቸው ነገሮች የሱ አርጊመንት ናቸው የሱ መከራከሪያ ሐሳቦች ናቸው። የምር ጠቅላይ ሚኒስትር አብይ አህመድ መጀመሪያ የፓርላማ ንግግራቸው ላይ የጠቀሷቸው ነገሮች ከዛ በኋላ የመጡት ንግግሮች ምናምን ከመቀሌ ካሉት አንጋፋ ፖለቲከኞችና ወጣት ፖለቲከኞች ጋር የመቃረን መንገዱን የጀመሩት ከዛ በኋላ ነው። አንደኛ እሱን ታነሳልኛለሁ ሁለተኛ እነዚህ አንጋፋም ወጣትም ፖለቲከኞች ለምን ተሰብስበው መቀሌ ተቀመጡት ምን ማለት ነው እሱን ትንሽ በለኝ እስቲ። በመጀመሪያ ዳዊት ያተኮረው የዛሬው ነገር ላይ ነው ማለት አሁን ኮንተምፖራሪ ነገር ላይ ነው ወቅታዊ ነገር ላይ ነው ቅድም ከሱ ጋር ከስቱዲዮ ከመግባትም በፊት እኔ ነገሩን ወደ ኋላ መለስ ማለት ፈልጋለሁ አንድ ነገር የኢትዮጵያ መንግስት የኢትዮጵያ የኢትዮጵያን ስቴት ምንለው ማለት የኢትዮጵያ መንግስት ያልቻለው ነገር የስልጣን ሽግግር ዲሞክራሲ አይደለም የስልጣን ሽግግር ስንል ከአንድ የሊቅ ቡድን መደብ ወደሚቀጥለው መደብ ወደሚቀጥለው መሪ ግጭትን ባሳነሰ መልኩ ግጭት ባሳነሰ መልኩ ግጭትን ሙሉ ለሙሉ ባስቀረ መልኩ ማለት ሳይሆን ግጭቱ የአገርን ቀጣይነት አደጋ ውስጥ በማይከት መልኩ የመሃል አገር ይባላል የማዕከላዊ መንግስት ምንለዋል የማዕከላዊ መንግስትን ህልውና አደጋ ውስጥ ሳይከት ስልጣን ማሸጋገር ባህል አላደረነም ይሄ ደግሞ ታሪካዊ እዳችን ነው ከምኒልክ ወደ ኃይለ ሥላሴ በሰላም አይደለም የተላለፈው ስልጣን የሰገሌ ጦርነት ነበር ወደ 13 ዓመት ይፈጅ የራሱ የሆነ ዘመን ነበረው ከኃይለ ሥላሴ በኋላም ወደ ደርግ ስንመጣ የነበረው ሽግግር ምን አይነት እንደነበር ታሪክ ይነግረናል በጣም ደም ያፋሰሰ አብዮት ያስነሳ ዘውድ በስነ ስርዓት አልተሻለ የኢትዮጵያ ህልውና ራሱ አደጋ ላይ የነበረበት በሶማሌ የተወረረበት ወቅት ነበር አሁን ደግሞ ከደርግም በኋላ ደርግም ራሱ ስልጣን በስነ ስርዓት አላሻገረም በሰላም መንገድ በለው አሁንም በሚለው ግጭትን ባሳነሰ መልኩ የአገሪቷን ህልውና አደጋ ላይ ባልጣለ መልኩ አይደለም ደርግ ስልጣን ያስረከበው ስለዚህ ይሄን የታሪክ ዳ የደገመ ነው አንደኛ ነገር አሁን ያለንበት ኮንቴክስት በህወሓትና በኦህዴድ መካከል ያለው የስልጣን ሽግግር የአገሪቷን ህልውና አደጋ ላይ በማይከት መልኩ እንግዲህ በሴም ተመሳሳይ ፓርቲዎች ተመሳሳይ ህብረንግስት ቢያንስኛ የኢትዮጵያ ባንለው በኔ ትንታኔ ይሄ የኢትዮጵያ ሳይሆን የህወሓትና የኦነግ ህገ መንግስት ነው ለኔ ይሄ መንግስት ግን ሁለቱም አትሊስት ይቀበሉታል ይሄ ህገ መንግስት አዎ ሁለቱም አትሊስት ፓርቲ ውስጥ በተደረገ ምርጫ ነው ጠቅላይ ሚኒስትር አብይ ወደ ስልጣን የመጡት
ያንን ግን ያለመቀበል እና አለመቀበል ብቻ አይደለም ያገሩቷንም እጣፈንታ አደጋ ላይ ለመክተት የመመኘትና የመቻል ምንም አትሊስት ትሬት የማድረግ ማለት ጠረጴዛው ላይ ጠረጴዛው የመገልበጥ ኃይል አለው ህወሓት ቢያንስ እንትን ባይኖረው ማለት ነው የሚረበሽ አቅም አለው። ስለዚህ ይህንን አቅም ያዳበረ ተረክና ጉልበት ፖለቲካል ኢኮኖሚ ጦር መሳሪያ ያለው ግሩፕ እየፈጠርን መሄድ ነው ያለ ነው። ስለዚህ ይህን የታሪክ እዳን ወቅ የታሪክ አዙሪት ውስጥ ነው ያለ ነው። አንደኛ ሁለተኛ የሚታየኝ ነገር እኔ ምንድነው የህወሓት የፖለቲካ ቡድን ወደ መቀሌ ያፈገፈገበትና እንትን ራሱን እዚህ ወጥመድ ውስጥ ነው የከተተው። ህወሓት ስልጣን የያዘ ቀን ይሄ እንደሚፈጠር ያስታውቅ ነበር። ምክንያቱስ በለኝ ስልጣን ሲይዝ ህወሓት በኢትዮጵያ ታሪክ የትም ጃፓን ሂድ፣ ጣሊያን ሂድ፣ አሜሪካ ሂድ ስልጣን ከያዝክ በኋላ ራስህን ማለት ነው ራስህን የፖለቲካ ኤሊት ማቆየት ነው የምትፈልገው። ማቆየት የምትፈልግ ከሆነ ደግሞ ጠላቶችህን ትከፋፍላቸዋል። ወይም ጠላቶች ስንል ጠላት ምን ይወቃል? ተፎካካሪዎች፣ ስልጣንህን ሊፎካከሩ የሚችሉትን ኃይል ትፎካከራል። ህወሓት ምንድን ነው ያደረገው? ከአሶሳ ጀምሮ እስከ ጅጅጋ ድረስ ኦሮሚያ የሚባል አንድ ክልል ፈጥሮ ፖቴንሻል እንትኑን ፖቴንሻል የስልጣን ተቀናቃኝ ኃይሉን ትልቅ ቢሮክራሲ ያስረከበ እስከ መጨረሹ እሱ የሚኖርበትን ስልጣን የያዘበትን ዋና ከተማ እዚሁ እስከቦ ቁጭ አለ። ለምን? በህወሓት ትንታኔ የኦሮሞ ኤሊትና የአማራ ኤሊት ምንም ጊዜ አብሮ አይሰራም የሚል ትንታኔ በዚያ ላቆምም በታሪክ ያልነበረ ኦሮሞ የሚባል ክልል በታሪክ በጂኦግራፊ እና በፖለቲካ አልነበረም ህወሓት እስኪፈጥረው ድረስ ከኦነጋ ተማክሮ ከዛ ብቻው ያለ አማራ ኤሊት ተሳትፎ የአማራ ኤሊት እንደውም እየተቃወመ አማራ የሚባል ክልል ትግራይ ሙሉ ቅድም እሱ እንዳለ በመቀሌ እና በባህር ዳር የሆነ ነገር እንዲፈጠር አማራ የሚባል ክልል ትፈጥራል። ከዛ ዩአሲዩ ትመኛለህ ታስባለህ ምን ብለህ ይሄ ነገር ምዝግነት ትልልቅ ክልሎች ምን አይከቡኝም ከምንድነው ከተቀመጥኩበት መንበሬም ካለበት ቦታ አያፈናቅሉኝም ብለህ ይሄ ለማንኛውም በሰማይ አይነት ውሽ ታካሂዳለህ። እሱም ጌታቸው ረዳ ባለፈው ነግሮናል እነዚህ እሳትና ጭድ ናቸው እንዴት አብረው ሊሰሩ ይችላሉ አይነት ትንታኔ ላይ ተመሰረተ ማለት ነው። ቀን መጣና ሁለቱ ኤሊቶች የፈለገ ባይስማሙ ቢያንስ አንተን በመጥላት ይስማማሉ፣ ከአንተን ዞር በማድረግ ይስማማሉ። ታስማሙና ዞር አደረጉ። ሶ ህወሓት ባልጠበቀው ፍጥነት ከመሀል ሀገር ፖለቲካ ተጫዋችነት ወጣ። ይሄ ደግሞ ታሪክንም ያለማወቅ ነው። እያሱ ስልጣን ያጡት በሌላ ምክንያት አይደለም። ምንም ከአንዱ ያደረጉት ነገር የስልጣን ሽግግርን ሴኪር ባያደርጉ የስልጣን አዲስ አበባን ሲፈጥሩ የመሀል ሀገር ፖለቲካ የኢትዮጵያን ፖለቲካ እንዲወስን አድርገዋል። መሀልን ትይዛለ፣ የሚቀጥለውንም የኢትዮጵያ ፌት ትወስናል። አሁን ዳዊት ያስቀመጠው መቀሌ ቨርስስ አዲስ አበባ፣ መቀሌ ቨርስስ ባህር ዳር ለእኔ ጥያቄ ኢሹ አይደለም። አዲስ አበባ ሴኪር ካረክ በኋላ የማንኛውም ኢትዮጵያዊ በየትም ቦታ የተቀመጠውን ኢትዮጵያዊ አይደለም የአፍሪካ ቀንድን ፌት ፍጻሜ ትወስናለህ። በቃ አሁን ስልጣን ላይ ያሉት ጠቅላይ ሚኒስትር አብይ አህመድ ይሁኑ ማንም የያዘው አዲስ አበባን 4 ኪሎን ከያዝክ ምስራቅ አፍሪካን በቃ አፍሪካ ቀንድን ትይዛለህ። ዳስ ዋት ሀፕንድ። እርግጠኛ ነህ? ይህ ጂኦግራፊ ሂስትሪ መሄድና ቼክ አድርግ። አሁን ያለው ነገር ምንድን ነው? የጠቅላይ ሚኒስትር አብይ ስልጣን ያለመረጋጋት ነው። ለዚህ ደግሞ የትራንዚሽን ፔሪድ ነው። ኢንስቲትዩሽኖች የሉም፣ ብዙ ነገሮች የሉም። ግን ጠቅላይ ሚኒስትር አብይ አህመድ ይዘውት የመጡት የኢትዮጵያ ብሔርተኛ ፖለቲካ ሲደመር ይዘውት የመጡት ከጀርባቸው ያለው ኮንስቲትዌንሲ ሙሉ ለሙሉ ሲደራጅ ዩኒቨርሲቲ አሁን ለእኔ የህወሓት ሰዎችን ብሩንብር ኢትስ ናቲንግ። ግን አንድ ነገር አለ ከዳዊት ጋር 100% ብቻ ሳይሆን እንደ 1000% ምስማማበት
እና እነዛ ከዛ በኋላ ጠቅላይ ሚኒስትር አፍ የተነገሩ ተደጋግሞ አንድ ጊዜ አይደለም ሁለት ጊዜ ነው ሶስት ጊዜ የተነገሩ ቃላቶች እኔ ይቅርታ ይጠይቁልኝ ብያለሁ። እነዚህ ቃላቶች ህዋት የፈለገውን ነገር ያድርግ ህዋት የፈለገውን ነገር ክፉ ያድርግ አንደኛ ኢሞራል ናቸው፣ ሁለተኛ ኢትዮጵያ ብሔርተኛ ነን ከሚል መሪ እና ከሚል ግለሰብ የማይጠበቁ ቃሎች ናቸው። እኔ ዳዊትም ያውቃል ሁላችሁም ታውቃላችሁ ክልሎቹ እንዲፈርሱ ፈልጋለሁ ትግራይን ክልል ጨምሮ ክልሎቹ ፈርሰው እና ይህንን ለማፍረስ የሚደረግ ማንኛውም ነገር ደግፋለሁ። ማለት ኃይል ሁሉ ጠቅላይ ሚኒስትር ቢጠቀሙ ደግፋለሁ። ነገር ግን እነዚህ ቃላቶች እጅግ ታሪካዊ ጠባሳ ናቸው። አሁን አይደለም እነዚህን ታሪኮች በጊዜ ካላስተካከልን የነዚህን ቃላት እንትንም ምንድን ነው ዋጋቸውን የምንከፍለው ዛሬ አይደለም። ያውም በህዋት አይነት እኩይ ፓርቲ አሳልፈን የሰጠነው እነዚህን ቃላቶች መጠቀም እና ይህንን እስማማለሁ። ግን የአሁኑን የህዋት ቡርንቡር እርሳው ኢትስ ኦቨር እና ምንድን ኦቨር አባባሌ ነው ምንድነው ሴንተሩ ሉዝ ካረክ በኋላ የምታረገው ነገር ነው። ሴንተሩ ሲረጋጋ ይሁን ሴት ዳይት ኢሚያል በጣም ላይ አሁን ታሚ ያለው ህዋት እንደሚመስለኝ ከሆነ እኔ ህዋት እንዲፌድ ያደረኩ አይደለም። በነገራችን ላይ ግን ይሄ ቡርንቡር የሚለው ነገር ላይ መልሱ እየሰጠ ያለው እስከሚገባኝ ድረስ እንደውም በጣም ዝም ነው ያሉት ብዙ ጊዜ። አንዳንዴ ምን አለ መሰለ ብዙ ጊዜ አሁን እዛ ሄደ የምታየው ነገር አለ። ይሄ ጨለማ ውስጥ ድመት የመፈለግ አይነት ወይም የሆነ አይነት ፖለቲክስ ውስጥ አንዳንዴ ማድረግ ያለብህን ነገር ሳታደርግ ስትቀር ጀስቲፊኬሽን ትፈልጋለህ። ስለዚህ እኔ ከመሬት እነሳና አንዋርም በቃ እሱ ነው እንደዚህ እያደናቀፈኛለሁ እንደዚህ። እኔ ታምራት ያለው የትራንዚሽን ወቅት ላይ ነው ያለ ነው። ለዛውም አደገኛ የሆነ ትራንዚሽን አገሪቱ በተለያየ አቅጣጫ ብዙ በሚያሰጉ ነገሮች ተከባለች። የውስጥ መረጋጋት የለም። ሪሊ ለትራንዚሽን አስተዋጽኦ እያደረግን ነው ወይ? እሱ ነው እኮ የኔ ሪዘርቬሽን። አሁን እኮ ምን ላይ ነው ጊዜያችን እያጠፋን ያለ ነው? ኢንስቲቱሽን ግንባታ ላይ ነው ጊዜያችን እያጠፋን ያለ ነው ወይስ ዶክመንተሪ ላይ? ፕራዮሪቲ አሰጣጣችን ብዬ ቅድም ወደ መጨረሻ አካባቢ ለመግለጽ የሞከርኩት እሱን ነው። እኔ 16ኛ ተራ ቁጥር ላይ የተጻፈ ነገር የመጀመሪያ ፕራዮሪቲ ሰጥተህ የመጀመሪያ ተግባራት ታደርገውም። የመጀመሪያ ታረጋጋለህ፣ ትራንዚሽኑን በሁለት እግሩ እንዲቆም ታደርጋለህ። ከዛ በኋላ ከፈለግ ጠይቅ እኮ ችግር እኮ የለውም ለመጠየቅም። አሁን በነገራችን ላይ መቀሌ ሄደው ተቀመጡ የሚባለው ነገር የህወሓት ኮንስቲቱንሲ እኮ ትግራይ ነው፣ ሌላ ቦታ እኮ አይመረጥም ህወሓት። እነዚህ ሰዎች እዛ ተመርጠው መጡ፣ ኮንስቲቱንሲያቸው ትግራይ ነው። በየትኛውም መቼም ታምራት ያውቃል፣ ቡሽ ሪታየር ሲያደርጉ ወደ ቴክሳስ ነው የሚሄዱት፣ ክሊንተን ወደ አርካንሳስ ነው የሚሄዱት፣ ኦባማ ወደ ቺካጎ ነው የሚሄዱት። በቃ ሪታየር ካደረግ በኋላ ነቀምት እንዲቀመጡ ነበር የሚፈልገው እነዚህ ሰዎች። ወይስ የት ይቀመጡ? ዳይት እሱ ላይ አንዳንድ ጥያቄዎችን ሳስተውል እና ስሰበስብ አንዳንድ ጊዜ በጣም ለብሔር ብሔረሰቦች መብት ጥብቅና የሚቆመው የብሔር መብት እንዳስከበረና እንዳከበረ በጣም ሲሟገት የኖረው ኢህአዴግ ለምንድን ነው ዞሮ ልክ የሆነ ችግር ሲፈጠርበት ወደ ተወለደበት ቦታ የሚሄደው? ከእሱ ይልቅ ለምን ድሬዳዋ ሄዶ አይቀመጥም? የብሔር ብሔረሰቦች መብት አስከበረ አይደል እንዴ? በቃ ከተከበረ ያስከበረበት ቦታ ላይ የሚሄድ ለምን? ፖለቲካ ላይ የምታስከብረው ነገርና እንደ ቤተሰብ እኮ አላቸው እንደ ሰዎች እኮ ማለት መልሰዋል ወይ አልመለሰም፣ እሱ ሊያከራክረን ይችላል። ግን ኦኬ መልሰዋል እንበልና ከመለሰም ይሄ እኮ የሚኖርበትን ቦታ ዲፋይን ለማድረግ እኮ አይደለም እኮ የሚወስነው፣ ይሄ ፖለቲካ መስመር ጉዳይ ነው። ግን እኔ አሁን እዛ መቀመጣቸው እዛ ጋር መሽገው ምናምን የሚለው ራሱ ኢሹ ሆኖ መነሳቱ ነው እኔ አስገራሚው ነገር። ሁለተኛ ይሄ ቅድም ቲፒኤልኤፍ ለምንድን ነው በእያንዳንዱ ኢትዮጵያ ውስጥ እየተፈጠሩ ላሉ ነገሮች እኔ ቅድም እንዳልኩት ቲፒኤልኤፍ እንዲፌንድ የማድረግ ጉዳይ አይደለም። ግን ምን ያህል ነው ያለን አሰስመንት? ማለት አሁን አንዳንዴ መንፈስ ሁሉ እናደርጋቸዋለን። የሆነ ቦታ ላይም ሲፈጠር ጅማ ላይም አንድ ችግር ሲፈጠር ቤንሻንጉልም የሆነ ቦታ ጋምቤላም የሆነ ቦታ ሲፈጠር ግን ሰዎች ምናምን ትላለና እንደው ታምራት
ጥሩ አስተሳሰብ ኖሯል ይያስባለሁ በሚለው ነገርና እሱ ነገር ሞር እንትን ኤላቦሬት ያደርገው በጣም ደስ ይለኛል። ምክንያቱም ዝም ብሎ ሰጥ ማለት እንደምን ጋር ሰጠንና የሆነ ነገር አንዳንድ እንቀበላለን ዘይት ያለውቹ ፈጣሪዎች ቲፒኤልኤፍን የሚል አይሆነ ማለት ምሳ ባለ መብላት ምክንያት ቢፈጠም የጤና ችግር ሳይቀር ማለት ይሄ የማላከክ ፖለቲካ ቢባል አይነት እንትን አለ። አሁን ወሬዎቻችንም እኮ ያንን ነገር እኮ እናስተውልባቸዋለን። አንዳንዴ የሆነ ነገር ሲፈጠር በቃ ባለቤት ፈልግለታል። ለዛ ምናልባት እነሱ ማዕከላዊ መንግስት ላይ ቁጭ ብለው እያንዳንዱን መዋቅርና እያንዳንዱን የመንግስት ተቋማት እነሱ ዲዛይን ስላደረጓቸው እሱ መስመር በደንብ ይታወቃልና እያንዳንዱ የሚፈጠሩት መስመሮች ገና ትራንዚሽን ላይ ሽግግር ላይ ያለው መንግስት በቅጡ ስላልተረዳውና ስላልተቀበለው የሚፈጠሩት ችግሮች ከህዋት ጋር የማገናኘት መላምትስ ቢሆን ይሄ በእኛ ሀገር ፖለቲካ የነበረ ነው ባይዘው ኢህአዴግም ለረጅም ጊዜ የነበረ አይደል ግርዝራላል ስብል ሰርቫንቱ በዛ መዋቅር እንትን ያለ ነው። ይሄን ለማፍረስ ጊዜ ይፈጃል ምንም እስከ 97 ድረስ እኮ ሲባል የነበረው ነገር እናስታውሳለን እኮ በቃ መዋቅሩ የስብል ሰርቪስ እንትኑ ዝሆን መዋቅሩ ስቲል እንትን አልተደረገም። ሚሊተሪሊ ኤን ፖለቲካሊ ነው ድርጊት የተሸነፈው እንጂ በሐሳብ ገበያ ላይ አልተሸነፈም ወይም በመንግስታዊ መዋቅር ውስጥ አልተሸነፈም። ምን እየተባለ ነበር እኮ የሚነገርህ እኮ ነው አይደለም ሌላ ጉዳይ ነው እንዳልኩ። ግን ሁሌ ባለቤት እንፈልጋለን እንደዚህ አይነት ነገር እሱ እኮ ነው ችግር። ታሜ እንደዚህ ይመስላል ለእያንዳንዱ ጥያቄ ሁለት ነገር ይመስላል። አንደኛ ህወሓት በአሁን ባላት ቁመና በቃ ፈርሳለች ሞታለች የሚል በጣም ተደጋጋሚ አስተያየት ሰማለሁ። በሌላ ሁነት ደግሞ እያንዳንዱ ችግር ፈጣሪና ጠንሳሽ ህወሓት ነው የሚል ሌላ ጉልበት ደግሞ ይሰጠዋል። ይህ ሁለት ተቃርኖ ለምንድን ነው የሚመጣው? ይሄ ከትግራይ ህልውና የሚመነጭ ጥያቄ ነው። ትግራይ አሁን ያለችበት መዋቅር አሁን እንግዲህ ወደ ታሪክ እንመለስ እንደገና ትግራይ ልክ እንደ ከሌሎቹ ስቴቶች በተለይም ማለት በአዲሱ የኤትኒክ ፖለቲክስ ይሄ አዲሱ ፌዴራሊዝም ሲዋቀር ጥንታዊ ማንነቷን ይዘው የቆየችው ትግራይ ብቻ ነች። ወለጋ፣ ሸዋ፣ ጎንደር፣ ጎጃም ፈርሰው ሪአሬንጅ ነው የተደረጉት። ነገር ግን ታሪካዊ ማንነት ይሄ ላይክ የስ እንደ ትንሽ ሀገር አክቹአሊ እንደ አንዳንድ አናሊስቶች የሚሉት ይሄ አሁን የምናየው ኤትኒክ ፌዴራሊዝም እኮ የትግራይ ሊት ራሱን የኢትዮጵያን በሚያይበት አይን የተዋቀረው በኢትዮጵያ ታሪካዊ ማንነት ላይ ሳይሆን ስለዚህ ነው ወደ ሶሉሽኑ ነው መሄድ የምፈልገው። እና የፕሮብለሙ ምንጭ ምንድነው? የጠቅላይ ሚኒስትር አብይ መንግስት አሁን ያለው መንግስት ትግራይ ውስጥ አንድም ቁጥጥር የለው። ቁጥጥር የሌለው ለምንድን ነው? ካለው ኤትኒክ ፌዴራሊዝም አወቃቀር የተነሳ ትግራይ ውስጥ እንደ ኢንዲፔንደንት ሀገር ከህገ መንግስቱ ከሚሰጠው ህገ መንግስቱ ላይ ያለውን ራይት እንትን መብት እንደውም ሙሉ ለሙሉ ኤክሰርሳይዝ ስታደርግ የኖረችው ትግራይ ነች። ስለዚህ ይሄ ለዚህ መልሱ ምንድን ነው? ትግራይን ወደ 88 ቦታ ሸንሽኖ አሁን ያለው አይነት ማዕከላዊ ፖለቲካ ተጫዋችነትን ማፍረስ ነው። ይህ ሶሉሽኑ ነው። መቼ እንደሚሆን አናደር ጥያቄ ነው። ስለዚህ ፕሮብሌሙ የሚመነጫው አለኝ ተብሎ ትግራይ አላት ተብሎ ከሚታሰበው ሪልም ሆነ ኢማጂንድ ታሳቢም ሆነ እውን ኃይል የሚመነጭ ነው። ስለዚህ እዚህ ኃይል ውስጥ ደግሞ ጠቅላይ ሚኒስትር ለምሳሌ የትኛውን ቀበሌ ውስጥ እንትን የላቸው ጠቅላይ ሚኒስትር አብይ ደህንነት የላቸውም፣ ፖሊስ የላቸውም። ደርግ የተሻለ ቁጥጥር ነበረው በማተርዋት። ምክንያቱም በድሮ ፖሊስ ደህንነት እና ቢሮክራሲ የምትሆነው በአካባቢ ተወላጅነት በአካባቢ ማንነት ሳይሆን ባለ የፌዴራል አሁን በምንለው ፌዴራል ወይም ማዕከላዊ መንግስት ፈቃድና አቅም ላይ። ከጎጃም ልትወለድ ትችላለህ፣ መቀሌ ሄደህ ፖሊስ ትሆናለህ። ወለጋ ልትወለድ ትችላለህ፣ መቀሌ ሄደህ የሆነ አስተዳደር ትሆናለህ ወይም አክሱም ልትመደብ ትችላለህ። ሶ ይህን ጥያቄ ከእንትኑ ጋር ነው የማያይዘው፣ ከትግራይ ፖለቲካል እና ሂስቶሪካል ኮንቴክስት ነው ማየት የምፈልገው። ስለዚህ ይህን ማለት እከሌን አምጣ እከሌን አቀብለኝ እከሌን አታቀብለኝ፣ መንግስት እኮ ስትሆን የክልሉ መንግስት አያገባውም፣ ደብረጽዮን ምንም እኮ አያገባውም። የመፍቀድም የመከልከልም የመደራደርም መብት ሊኖሩ አይገባም። እና አሁን የሚያስፈልገው ነገር ምንድን ነው? ይህን መደራደር አይመስለኝም። ወይ እንግዲህ ጠቅላይ ሚኒስትር አብይ ነገሩን ግራጁዋሊ ቀስ በቀስ ሊሆ ምክንያቱም የክልሎችን ማንነትና ቦርደር ወይም ዳር ድንበር የሚያይ ኮሚሽን ተቋቁሟል። እና በዛ ኮሚሽን ቀስ እያልን መሄድ
ይሻላል ወይስ ደግሞ ጉዳዩን በታንክ እንፍታው ሊሆን ይችላል እሱም ሊሆን ይችላል ግን ዋናው ነገር ለኔ አሁን ትግራይ አለኝ ብላ መታሰብ አይነት ያንጻው አዎ ነው ለከና እኔ ይሁን ይላል ቃይደለም ያለው ነገር ግን ምንድነው የጥያቄው ምን ነው ከዛ ነው ያን ጥያቄ ነው ነው በተቻለኝ አቅም ሁለተኛው ጥያቄ ዲስከስ ማድረግ ስለሚፈልግ ነው ስለዚህ ሁለተኛው ጥያቄ ለኔ ይሄ ነው አሁን ምናልባት ለምሳሌ በኦነግ በተለይ ሸኔ በሚባለው በኦነግ በተለያዩ የኦሮሞ ብሔርተኞችና በህወሓት መካከል ያለው ከዚህ በፊት ያልነበረ የሚመስል ግን ህገ መንግስቱ ከተዋቀረበት ጊዜ ጀምሮ በኢትዮጵያ ብሔርተኞች መካከል በኢትዮጵያ ብሔርተኞችና በህወሓት ካለው ስምምነት ወይም በኢትዮጵያ ብሔርተኞችና በኦነግ ካለው ስምምነት ይልቅ ኦልዌይስ በኦነግና በህወሓት መካከል ያለው ስምምነት ይቀድማል ያም ይሆንበት ምክንያት ይህ ማለት ህወሓት ኦነግ ብሎ ኦሮሞችን አላሰረም አልገደለም ምናምን ለማለት አይደለም ነገር ግን አይዲዮሎጂካል ስምምነት ያለው ለምንድነው ሁለቱም ማዕከላዊ የኢትዮጵያ መንግስትን ይጠየፋሉ ሁለቱም በተቻላቸው አቅም ብሔርተኛ የሆነች ማዕከላዊ መንግስቷ የደከመ በክልሎች ውሳኔና እጣ ፈንታ ታሪኳ የሚወሰን ኢትዮጵያ ነው የሚመኙት ኢፍአቶን ኢትዮጵያ ካለች ኢትዮጵያ ማለት ምን ነው ሁለቱ ካለች ግን በነሱ ፈቃድና ማለት አዲስ አበባ ለምታሰራው ቤት ከመቀሌ ፈቃድ ብታገኝ ህወሓት ይመኛል ለሰው ይዞነግ አሁን አዲሶቹ ምህርተኞቹ ማማሮቹ እንደዛ ነው የሚመኙት ሶ እኔ የጠቅላይ ሚኒስትር አብይ ምን ያድርጉ ቢባል ሳቸው ፕራዮሪቲውን ይመርጣሉ እኔ ይሄን መመለስ ነው ሁሉም ባህር ዳርም መቀሌም እዚህ የትም ቦታ ማየውን እብጠት ተራ በተራ ማስተንፈስ ነው ኢትዮጵያ ላይ ማዕከላዊ መንግስት ላይ ፌቱን ወሰን የኢትዮጵያን እድል ፈንታ ወሰናለው የሚል ክልል መኖር የለበት የትኛውም ክልል የትኛውም ቀበሌ የትኛውም ወረዳ ኢትዮጵያኖች እንጂ እድል ፈንታውን የምትወስነው አንተ ኢትዮጵያን አትወስን ወደዚህ ይሄ ፖለቲካ ደግሞ እየተነሳ መሆኑ እየመጣ መሆኑ ነው ህወሓትንም ኦነግንም ሌሎቹንም ብሔርተኞች እያስደነበረ ያለው ህገ መንግስቱ በተዘዋዋሪ ጥያቄ ውስጥ እየመጣ መሆኑ ቢያንስ ይህንን ማውራት መቻላችን ይህ ማውራት መቻላችን ራሱ የሚያማቸው የሚቆጠቁጣቸው ኃይሎች አሉ እና ማይ ሆፕ ኢትዮጵያ ለምሳሌ ወልቃይት ማነው ሁመራ ምናምን ትጨቃጨቃለ ሁለቱም የኢትዮጵያ ነው የማይሆኑ ነገር መጨቃጨቅ ትተን ኦልሬዲ ይህኛል ትግራይም ባህር ዳርም ምን መቀሌ ምንም አያገባውም ይሄ የማን ነው የሚለው ማለት ነው ይሄ ሁለት የሁላችንም ስለሆነ ይህንን መጨቃጨቅ ትተን የሚያሉኑ ማዕት ነገሮች አካባቢያችን እኮ አሉ ምን የሚችሉ ከብሬ ነው የሚለው ጋቦን አሁን 1 ሚሊዮን ህዝብ ነው ያለው ግን በቢሊዮን ዶላር የሚገመት ዘይት ነው ያለው እኔ ህዝብ እንደምንሰራ አይገባኝ ምናዳት ከብሬ 100 ሚሊዮን ነው እዚህ ከምንጨቃጨቅ 1-200 ሺህ እኮ እዛ ብንልክ አገር እናቀናለን በንዚል ማመጣል ማለት ነገር ምን እናደርገው እን ወደዛ አይነት ነገር እንድንመጣ ነው የምመኘው የራስ ይሁን you know ፊንፊን ይባል አዲስ አበባ ይባል እንደዚህ አይነት ነገር አቁመን ሪሊ ለልጅ ልጆቻችን የምናወርሰው ሀብት ያለብን እዳ ከፍለን የልጅ ልጆቻችንን ከእዳ ነጻ አድርገን እንዴት ነው የምንኖረው ዛሬ ወደዚህ ነገር ነው ይሄ በመናደን በመልካም ይሻላል ለዚህ ደግሞ እንትኑ መቀረት አለበት ማለት ነው ይሄ መቅረት ስለ ይቀርም ብለህ አይደለም የሚቻለውን ታደራድራለ አይቀርም ይለውን ታስወግዳል በብሔር ላይ ወይ ደግሞ በማንነት ላይ የተመሰረተው ፌዴራሊዝማችን እስካሁን ሰርቶልናል የመርሱን ትንሽ በታይሊንድ ደስ የሚለኝ እንደ ሀገር እንደዚህ በጣም ተረጋግተና በሁለት እግራችን ቆመን ለመኖር ሰርቶልና ሁለተኛ ኢፌክቲቭሊ አልሰራም ካልሰራ ይህ ነገር ቢዘጋ ምንድን ነው ለመዝጋትም እኮ ከባድ ነው እኔ እኮ አሁን በጣም የምቸገረው አሁን ታምራት ከሚለው ጋር እኮ ለመሰለ አንድን ክልል በቋንቋ ተባር በቋንቋ ትዳኛለህ ከዚህ በኋላ ባህል እሴትህ ሁሉም ነገር ይከበራል ብለህ በራሱ ቋንቋ እንዲማር አድርገኸው እነዛን እድሎች በሙሉ ከሰጠኸው በኋላ መለሰህ ከዚህ በኋላ ወየልህ ማለት እሱ የሚያስከፍለው ዋጋም ጭምር ለምንድን ነው የማይታየን ነው እኔ አሁን ዝም ብለህ የምታፈርሰው አይነት ነገር አይደለም እኔ አሁን ከባድ ነው እሱ የሚያስከፍለው ሌላ ዋጋ አለ አለስ
እኔ ሁን ቅድም ያልኳችሁ መሰለ ይሄ ትራንዚሽን ላይን ያለ ነው ኢንስቲትዩሽናል አልገነባንም እንደምባለው ነገር እሱ ላይ በደንብ ትኩረት ቢሰጥና ከዛ በኋላ እነዚህ ነገሮች እኔ አንዳንዴ ምን መሰለ ዝም ብሎ እንደ ነዳጅ ሊሆን የሚችል አይነት ነገር ወይ ነገሮችን ሊያቀጣጥል የሚችል ነገር ላይ እንሰራል ማለት ነው ፕራዮሪቲ አሰጣጣችን ላይ ይገርመኛል ነኝ አሁን ስንት ውዝግብ የፈጠረው ዶክመንተሪ አሁን ለዚህ ትራንዚሽን ምን አስተዋጽኦ እንደሚያደርግ ቢነገርኝ ደስ ይለኛል ይሄ ጀስቲፋይ የሚያደርግልኝ ሰው ቢኖር ደስ ይለኛል ትራንዚሽኑን የሚያውቅ ነገር መስራት ላይ ነው ጊዜ ማጥፋት ያለብህ ወይስ ትራንዚሽኑን የሚጠቅም ነገር ላይ ነው ጊዜ ማጥፋት ያለብህ አሁን ይሄ በታንክ ይገባ በምናምን ይገባ ምናምን የሚባል እኔ ችግር የለብኝም ወንጀለኛ ካለ ከየትም ቦታ መግባት አለበት ግን እሱን ደግሞ የምናይበት መነጽር አሁን ከብዙ ኤሊቶች ጋር አወራለሁ አሁን ትግራይ ሲሄድ ሌላም ስራ የለኝም አወራቸዋለሁ አንዳንዶቹ ኢንተርቪው አደርጋቸዋለሁ አንዳንዶቹ ጋር እንዲሁ ታወራለህ አሁን ሁሉም ጋር ያለው አሁን ዝም ብሎ ኪሚሌቲቭ ነገር አሁን እንትን በላይ ካልከኝ ኦኬ ማማ እሺ አሁን ሚስተር ኤክስ በህግ ይጠየቃል ይፈለጋል ተብሎ መስመር እኮ አለው እያንዳንዱ ነገር አካሄድ እኮ አለው ለዚህ ተብሎ የተቀመጠ ህግ እኮ አለው ዝም ብሎ የብሔሮች ብሽሽቅ አታደርገውም ቴሌቪዥን ላይ አቅርበህ ምንድን ነው እየተባልን ያለ ነው ምን አይነት መልዕክት ነው እየተላለፈልን ያለው እኮ ነው የሚል እዛ ያለ ሰው ለምን እኛን አይተውንም እና ከእነሱ ጋር ለምን አይጨርስም እኮ ነው እያለ ያለው ህዝቡ ማለት ምናምን ቋንቋ ተናጋሪ ብለህ ዶኩመንተሪ ትሰራለህ እኔ አሁን ኢትዮጵያ ውስጥ አንድ ገራፊ እናምን ቋንቋ እንዲያወራለት ፈልጋለሁ ወይ ኦሮምኛ ላይ የሚናገር ነው የሚሆነው ወይ ትግርኛ ተናጋሪ ነው የሚሆነው ወይ አማርኛ ተናጋሪ ኢትዮጵያ ውስጥ ካሉ ቋንቋዎች የአንዱ ተናጋሪ ነው የሚሆነው አለቀ ለምሳሌ አንድ እናት 10 ልጆች ቢኖሯት 9 ልጆች ማን ነው 9 ጨዋዎች ናቸው አንድ ደግሞ አስቸጋሪ ልጅ አለ እንበል ይህ አስቸጋሪ ልጅ ብዙ ጊዜ ወንጀል ውስጥ ይገባል እንበል ምናምን ይጠየቃል ከዛ መጥቶ ይሄ ልጅ በዚህ ልጅ ላይ የሆነ ስቶሪ ይሰራ ቢባል ይሄ እንደዚህ ቢባል ስሙ እንደዚህ ሆነ እንትና የምትባል እናት ያለችው ያቺ እናት እኮ 9 ልጆች አሏት ጨዋ ልጆች እኮ ሌላ እንትና የምትባል እናት ያለችው እየተባለ ይወራል አንለስ እሱ በሚያደርገው መጥፎ ነገር ላይ እናት ኮንትሪቢሽን ከሌላት በስተቀር ወይ እሷን ስማንሳት እዛ ላይ አስተዋጽኦ ከሌላት በስተቀር መጥኖ አይ ዳዊት የተወሰነ ነጥብ አለው በተለይ በዶክመንተሪው ላይ እኔ አሁን በመጀመሪያ የጠቅላይ ሚኒስትር አብይ መንግስት እና ወይም ቲም ለማ ቲም ገዱ የሚባለው ነገር ለውጥ የሚሉትን ነገር ዲፋይን ቢያደርጉልን ደስ ይለኛል በተቻለ አቅም ወይም ፖለቲካው በሚፈቅደው ምንድነው ለውጡ ለውጡ ምን ምን ግቦች አሉት አሁን ምን መሰለ ምናልባት ከሆነ ድም ጋር እናወራ ይሆናል ህገ መንግስቱን ሳንነካ ነው ለውጥ የምናደርገው ህገ መንግስቱን ልንነካ እንችላለን አይ ምንነካው ምን ያህል ድረስ ነው ወይስ ኦፕን ዲስካሽን ነው ነገሩ ለውጡ ምንድን ነው ለውጥ የለም ለማለት አይደለም ለውጥ ስላለ ነው እዚህ ከዳዊት ጋር ከአንተ ጋር ቁጭ ብዬ ማውራት የቻልኩት ግን በአትሞስፌር ብቻ ሳይሆን ስፔሲፊክ ነገሮች መጠቀስ ቢጀምሩ ደስ ይለኛል አንድ ሁለተኛ ዶክመንተሪው የሆነ ብሽሽቅ ብልልስ ምናምን አለ ለምሳሌ እዛ ሰልፍ ይጠራል ለዛ ሰልፍ እንደዚህ አይነት ምላሽ ይካሄዳል ዶክመንተሪው ላይ የህግ ባለሙያዎች በቂ ትችት አድርገዋል ማለት ለምሳሌ አቃቤ ህግ ለምን ዶክመንተሪ ያዘጋጃል ይሄ ነገር ቀድ ድጋሚ አይደለም ወይ ህወሓትም እንደዚህ አይነት ዶክመንተሪ ሲያዘጋጅ አልነበረም ወይ ይሄ ራሱን የቻለ ትችት ትግርኛ ተናጋሪ የሚለው ቅድም ካልኩት ጋር ተመሳሳይ ነው እኔ አስፈላጊ አልነበረም አሁን እሱም ራሱን የቻለ በደንብ እንድንለይ ስለለመጨመር ለምሳሌ የሰገሌ ጦርነት ላይ በቅርቡ ያሳዘነኝ ነገር ፊታውራሪ ሀብተ ጊዮርጊስ በንጉስ ሚካኤል በኩል ሲዋጉ የነበሩ ንጉስ ሚካኤል ተማርከዋል ከሳቸው ጋር ያበሩ የቆሰሉ ሰዎችን ሄደው ሲጠይቁ ንጉስ ሚካኤልን በክብር የማረኳቸው በክብር ነበር ማለት ኤሊቱ ይከባበር ነበር ነገር ግን የሀብተ ጊዮርጊስ ሰራዊት ወሎ ላይ ከባድ ጭፍጨፋ ነበር ያረገው የወሎ ህዝብ ግጥም ሁሉ ገጥሟል እንዴት ሰው እንደ በግ ታረደ እስኪል ድረስ ማለት ነው በቀል ስለነበረ በሰገሌ ጦርነት እና ምን ለማለት ነው አሁንም ገዱና ጠቅላይ ሚኒስትር አብይ እንዲሁም ደብረጽዮን ፎቶ ይነሳሉ ስልክ ይደዋወላሉ ያወራሉ ግን ህዝቡ በመሃል ከዳዊት ጋር የሚስማማኝ ነገር ምንድን ነው ህዝቡ በመሃል እሳት ሙቀቱን እንትን ይላል ይገርፋል እና አሁን ለምሳሌ ይሄ ነገር ወደ ሙሉ ግጭት ብሄድ አሁንም ዋጋ የሚከፍለው ህዝቡ ነው
ኤሊቱ ሌሎች አማራጮች ሁሉ አሉት፣ ፕሌን ሁሉ አለ በግሉ ኮንፍሊክቱ የሚወጣበት እና እሱ ነገር እውነት ሁሉ ሊታሰብ ይገባል። የጠቅላይ ሚኒስትር አብይ አህመድ መንግስትም ይህን ነገር እንዴት እንደሚያየው ሊያስብ ይገባል። ነገር ግን ህዝቡም ደግሞ ማስተዋል ያለበት ነገር አለ። ኢትዮጵያ በተለይ ምን ቲፒኤልኤፍ ሰፖርተር በሆነው ህዝቡ መሀል ያለው ስሜት ስለ ቲፒኤልኤፍ እንደውም የቲፒኤልኤፍ ደጋፊዎች በጠቅላይ ሚኒስትር አብይ የዋህነትና ፍሬን መያዝ እንትን ቢሉም ደስ ይላል። እሱንም ቢያስተውሉ ያለፉት 27 ዓመታት የነበረው ነገር ዝም ብሎ ግፍ አይደለም፣ ዝም ብሎ ጥፍር ነቀለው ምናምን አይደለም። በታሪካችን አይተን የማናውቀው ብሔር ተኮር አገዛዝ ነበረን። ያ ነገር እውነት ነው። ያን ነገር አድሚት ማድረግ የማይፈልግ ኃይል አለ ቲፒኤልኤፍ ውስጥም ሆነ የቲፒኤልኤፍ ደጋፊዎች መካከል። ይሄ ነገር መታረቅ አለበት። ጥያቄ የለውም። አንድን ስህተት በሌላ ስህተት እያረክ የምትሄድበት ሀገር የምትገነባው የዲሞክራሲ መስመር በጣም አዳጋችነቱ ከፍ ይላል ብዬ አስባለሁ። ግን በደንብ መስመሩን ብትለዩልኝ ደስ የሚለኝ። አንድ የቲፒኤልኤፍ የቀድሞ አመራር ዶክመንተሪ ሲሰሩ የነበሩ መንግስታት አሁን ዶክመንተሪ ሲሰራባቸው ማየት ጥፋትን በሌላ ጥፋት ማድረግ ሊሆን ይችላል። ነገር ግን እዚህ ድንበር ላይ ቢለይ ደስ የሚለኝ ይሄ ዶክመንተሪ መሰራቱና እንዲህ አይነት በጣም ቀደም ብላችሁ ስትጠቅሱ ነበረ ከመጀመሪያ ቀን ጀምሮ ሲነሳው ቃል ያው የጠቅላይ ሚኒስትሩ እነሱ ቃሎች መድገም ስላልፈለግኩ ነው። አሁንም እነሱ ቃሎች ተደማምረው ዶክመንተሪ መጥቶ ምናምን የተጫነው ነገር ከባድ ነው። ቢሆንም ይህንን ጥያቄ አሁን ዳዊት ቀደም ስትለኝ የነበረው ጥያቄ አንድ ቲፒኤልኤፍ ያልሆነ የቲፒኤልኤፍ ደጋፊ ያልሆነ የትግራይ ሰው እሱን ጥያቄ ከአንድ የቲፒኤልኤፍ የቀድሞ ባለስልጣንና እዚሁ ዶክመንተሪ አሳዮች መካከል እኩል ሲያነሱት በጣም ግር ስለሚለኝ ነው። ይህንን ድንበር እንዴት ነው ስምንለየው? ይሄ የቀድሞ ዶክመንተሪ ይሰሩ የነበሩ ባለስልጣናት ይህንን የመናገር የሞራል ልዕልና ነበራቸው አላቸው? እሱንስ መኮንን በቅደም ተከተል ቅድም እንዳልከው በኦርደር ኦፍ ኢምፖርታንስ እንዴት ነው የሚታየው? እሱ ላይ ትንሽ ሀሳብ ስጠኝና ወደ ዋናው ጉዳያቸው። እኔ ፖለቲከኞች በራሳቸው መንገድ ራሳቸው እንዲ ያደርጋሉ፣ ምንም ችግር የለብኝም። እኔ የሚያሳስበኝ ቅድም እንዳልኩ ይሄ ማሱ ነው። ይሄ ምልህ ቅድም ታሜ ይሄ በፕራይቬት ጀት ማምለጥ የማይችለው ልጁን አሜሪካን ሀገር እየላከ የማያስተምረው ይሄ ብዙ ገንዘብ ውጭ ባንኮች ያላስቀመጠው ይሄ የመጀመሪያ ወላፈን ሲመጣ የሚገረፈው ህዝብ ነው የሚያሳስበኝ። እኔ ቁጭ ብዬ ዲፌንድ ላደርጋቸው አልችልም። ቲፒኤልኤፍ አመራሮች ብዙ መንገድ አላቸው ራሳቸው ዲፌንድ የሚያደርጉበት ማድረግም ካለባቸው ነው የምልህ። እኔ ቅድም ያልኩ ኦኬ ሲሰራ ነበር ቻዳይ ሀረካት እየተባለ ይሰራል። እኔ ብዙ ጊዜ አሁን እንከራከራለን። አሁን ምን አስፈለገ የዶክመንተሪ ስትል ትላንትና ሲሰራ አልነበረ ወይ ትባላለ እንዴ? ስለ ለውጥ እያወራህ ለምንድን ነው ስለ ትላንትና የምትነግረኝ? ስለዚህ ትላንትና ነው እየተደገመ ያለው ማለት ነው? ምን ማለት ነው? ለዚህ መልስ የለም። ስለዚህ ትላንትና የተሰሩ ስህተቶች መደገም አለባቸው ማለት ነው? ትላንትና የነበሩ ስህተቶችን የሚደግም በአመራር ነው ወደ ስልጣን የመጣው ማለት ነው? ምን ማለት ነው? ሁለተኛ በራስ ሁኔታ ነው እየተደገመ ያለው ስህተቱ። ትላንትና ጅሃዳዊ ሀረካት ሲሰራ የብሔር ባለቤት አልነበራቸውም እነዛ ጥፋተኛ ተብለው ቴሌቪዥን ላይ ሲመጡ የነበሩ። ጥፋት ማመዛዘን ይቻላል? በጣም ወንጀልና በጣም ክፋት ማመዛዘን ይቻላል? ትክክል አይደለም፣ ትክክል አይደለም። ወቅቱ ብዙ ነገር ብለናል ማለት አስፈላጊ አይደለም ወደ እንደዛ አይነት እንትን መግባት በሚል ወቅቱም ብዙ ተከራክረናል እኮ አስፈላጊ አይደለም። እኔ ሰዎች በኋላ ቋየናቸው እኮ ያው በወቅቱ ብዙ ክርክሮች ስለነበሩ ወደዛ ዲቴል አንገባም። ግን አቡበከርን ካቴና እጁ ላይ እንትን አድርጎ ቴሌቪዥን ላይ ማሳየት ኦኬ፣ አቡበከር እና ደጋፊዎቹን እና እንዲሁም ዝም ብሎ በነጻ ህሊና ያንን ነገር ለሚመለከት ሰው ይጎዳ ይሆናል። አሁን እኮ ማለት ጥፋቱ እንዳለ ሆኖ ነው የምልህ። አሁን እኮ ዶክመንተሪ ላይ በተጠቀሱ መጥፎ ድርጊቶች እኮ እንደ ብሔር እየተሰደቁ እኮ ነው። አሁን ጠቅላይ ሚኒስትሩ በሚጠቀሟቸው ቃላቶች እኮ እንሰበራለን እኮ እኛ። እኔበምዛምር አይገባኝማንባዘን በጣም ከባድ ነው። አንድ ነገር ግን ለምሳሌ ህወሓት ሲያደርገው የነበረውን ነገር ህወሓት ዛሬ አይበለው ቶ ህወሓት ለምን ዶክመንተሪ ተሰራ ማለት ይሞራል ልዕልና አይኖረው።
ግን ህወሓት ያልነበሩ ያንን ሲቃወሙ የነበሩ ዶክመንተሪው አሁንም ይህንን ዶክመንተሪ ተቃወሙ ሰዎች አሉ። ህወሓትን ከጨዋታው እናውጣው። እነዛ የሞራል ልዕልና ያላቸው ብቁ ሰዎች እኮ እየተናገሩ ነው ስለዚህ ዶክመንተሪና ስለነዚህ ቃላት። ስለዚህ ከዳዊት ጋር ምስማማው ነገር ህዝቡን ዞር እናድርግና የትግራይን ህዝብ የትግርኛ ተናጋሪውን ህዝብ ዞር እናድርግና ከህወሓት ጋር ያለንን ሹም እንፍታ። እሱ ይቻላል ደግሞ የመጨረሻ በጣም ስለ ታሚ የመጨረሻ አንድ መስመር ብቻ ኢህአዴግ በቅርጽ ፈርሷል። እኔ እንጃ ጠቅላይ ሚኒስትር የሆኑት የኢህአዴግ ሊቀመንበር ሆነው በኢህአዴግ ምክር ቤት ተመርጠው ጠቅላይ ሚኒስትር ማነው ሊቀመንበር ሆነው የፍሮንቱ ሊቀመንበር ሆነው የፍሮንቱ ሊቀመንበር ደግሞ በግንባሩ ባህል መሰረት ያው አውቶማቲካሊ ከሳምንታት በኋላ ጠቅላይ ሚኒስትር ስለሚሆን እንደዛ ሆነው ጠቅላይ ሚኒስትር ሆነው። ስለዚህ ኢህአዴግ ሆነው የመጡ ጠቅላይ ሚኒስትር ናቸው ያሉን። አሁን መረጃ የለኝም ስራ አስፈጻሚ ይሰበሰባል ወይ ኢህአዴግ ምክር ቤት አለ ወይ ይናበባል ወይ እነዚህ አራት የፖለቲካ ድርጅቶች በመካከላቸው ምንም ያለው እኔ መረጃ የለኝም። ወደ ሁለተኛው ጉዳያችን ግን ኢህአዴግ ሆኖ መምጣታቸው ግን ኢዛፋይ 97.8 ላይ ነው ያላችሁት የሀሳብ መንገድ እያደመጣችሁ አድማጮቻችን። ሁለተኛው ርዕሰ ጉዳይ አነሳ ነው ብናነሳ ጥሩ ነው ብዬ የመረጥኩት የኦዴፓና የኦነግ ግንኙነት አሁንም ፈር የያዘ አይመስልም። መጀመሪያ ምንድን ነው ተስማምተው የመጡት ነገሩ በጣም ትርምሱ በጣም እያደገ ነው። ቀደም ብዬ ለመናገር እየሞከርኩ ነበር ኦሮሚያ ክልል ውስጥ 5 ዞኖች ለኦነግ እንደለቀቀ መንግስት እየተናገረ ነው። ምክንያቱም እያስተዳደረ እንዳልሆነ በይፋ ተናግሯል። ከዚህ በፊት የክልሉ 30 አመራሮች እና ከዛ በላይ የሆኑ የክልሉ አመራሮች በኦነግ ተገድለውብኛል የሚል መግለጫ ሲሰጥም ሰምተናል። መንገድ ሲዘጋ እናስተውላለን። ባንክ ቤቶች እየተዘረፉ ነው። በጣም ብዙ መሳሪያዎች ተዘርፈዋል። እነዚህ ሁሉ ነገሮች በጣም አሳሳቢ ደረጃ ላይ ይመስላል። ትናንት ደግሞ የሰማነው ኦዴፓና ኦነግ በድጋሚ አደራዳሪ ባለበት ድርድር እናድርግ የሚል ሀሳብ ሰምቻለሁ። በእርግጤ ነገር ኦፊሻል በይፋ መሰጠቱን እርግጠኛ አይደለሁም። ይህንን የተወሰኑ ሚዲያዎች እያነበብኩ ስለነበረ ነው። መጀመሪያ ምንድን ነው እየተካሄደ ያለው እዛ አካባቢ? ከታምራት ቢጀምር ደስ ይለኛል። ጀምር ደስ ይለኛል። ጀምር ደስ ይለኛል። ጀምር ደስ ይለኛል። ጀምር ደስ